subscribe እንትሉ አንድ በተን ከተጫናችሁ በኋላ ዶላር ስትመጣ ከስር ዶላር ክሊክ ያደርጉልናል እና መሰግናለን። ሰላም ሰላም ጤና ይስጥልን ዳውድ ባላሉ ኬቲዩ ፕሮግራሚንግ ፕሊስ subscribe like share አርጉልኝ እንላለን። ለዚህ እዚህ ላይ የምናየው relational operator ወይም comparison operator C++ ላይ relational operator ያለን ሌክቸሩ ላይ አይተነዋል። ማወዳደሪያ ናቸው ትንሽ የተለየ ነገር አላቸው ከሌላ ከመናቃቸው ማለት ነው የተለየ ትንሽ ይቅርታ ለየት የሚል ባህሪ አለው ማለት ነው። እዚህ ጋር PHP comparison ይላል ይሄ እኩል ይሆናል ነው እኩል ይሆናል በጃቫም በC++ም ሁለቱ እኩል ይሆናል ነው እኩል ናቸው ወይ ለነገራችን ላይ የነዚህ መልስ ትሩ ወይንም ፎልስ ነው። the result of a comparison operator or the relational operator is boolean value ነው ትሩ ወይንም ፎልስ የሚል መልስ ነው የምናገኘው። ስለዚህ እዚህ ላይ ጥንቃቄ ማድረግ ይኖርብናል ማለት ነው። ምን ማለት ነው የምናገኘው እኮ 5 ከ6 እኩል ነው ስንል false boolean ነው ማለት መልሱ true ወይንም false ነው። ለምሳሌ 6 ከ6 ጋር እኩል ነው አዎ እኩል ነው true ነው። 5 ከ6 ያንሳል አዎ true boolean ነው ማለት ነው የምናገኘው boolean ማለት true ወይንም false የሚል value ያለው ነው የዴታ ታይፕ አይነት ነው true ወይንም false የሚል value ያለው ነው ማለት ነው። ስለዚህ ይሄኛው boolean value equal ነው ወይ ይላል አዎ እኩል ነው equal ምልክት ነው እኩል ይሆናልነትን ነው የሚያመለክተው ማለት ነው። እቺኛዋ በምን ትለያለች የሚለው ይሄን ለማወቅ ይሄን ማወቅ አለብን። ይሄን ማወቅ ማለት ምን ማለት ነው? ይሄ እኩል ናቸው የሚለው 3 ቁጥር 3 ቁጥርን እንደ ስትሪንግ ስናደርገው 3 ቁጥር ምን ማለት ነው? እንደ ስትሪንግ ስናደርገው ማለት 3 ቁጥርን እዚህ ውስጥ ስናስገባውና 3 ቁጥርን ዝም ብለን ስናስቀምጠው በዚህኛው አካሄድ እኩል ናቸው ኢኳል ናቸው ማለት ነው። ኢኳል ማለት ይሄ ነው። በዚህኛው አካሄድ ግን እኩል አይደሉም። ለምን? ዳታ ታይፓቸውም ስለሚለያይ። ስትሪንግ ነው ይሄ ኢንቲጀር ነው። ይሄ ኢንቲጀር ይሄ ስትሪንግ ከሆነ ሁለቱ አንድ አይነት አይደሉም። አይደንቲካል አይደሉም። ግን እኩል ናቸው ወይ? አዎ እኩል ናቸው ይላል PHPም ጃቫስክሪፕትም እንዲሁ ነው። PHPም ጃቫስክሪፕትም ይሄ ነገር በC++ ምናምን ይሰራል? ኖ አይሰራም። ስለዚህ ይሄ አይደንቲካል የምትለው እነዚህ ሁለቱ ነው። ምን ይላል? return true if x is equal to variable x is equal to variable y equal ይላል። በእርግጥ equal የሚለው ካልገባን አስቸጋሪ ነው። አሁን በነገርኳችሁ መሰረት ነው ማለት ነው። እዚህ ጋር return true if x is equal to variable y and they are of the same type መሆን አለባቸው። ዴታ ታይፓቸው አንድ አይነት መሆን አለበት። ቫልዩ ብቻ ሳይሆን እኩል የሚሆነው 3 3 ስለሆነ 4 4 ስለሆነ ሳይሆን ዳታ ታይፓቸው ኢንቲጀር ከሆነ ሁለቱም ኢንቲጀር ፍሎት ከሆነ ሁለቱም ፍሎት መሆን አለበት ማለት ነው። እነዚህ ኖት ኢኳል እናቋለን እኩል አይደለም ነው በየትኛውም እኩል አይደለም። x ከ5 ማነው 5 ከ4 ጋር እኩል አይደለም አዎ ትሩ ነው። 5 ከ5 ጋር እኩል አይደለም ካለ ፎልስ ነው ማለት ነው። 5 ከ5 ጋር እኩል ናቸው እንጂ እኩል አይደለም ማለት ነው። ይሄኛውና ይሄኛው አንድ ናቸው። ይሄኛው ግሬተር ዛን ሌስ ዛን እና ግሬተር ዛን ምልክት አብረው ሲሆኑ ነው። ስለዚህ እዚህ ጋር ይሄው እንደ ምሳሌ እዚህ ጋር ማየት ትችላላችሁ ማለት ነው። ይሄኛው ደግሞ ምን ማለት ነው? ይሄ ኖት አይደንቲካል ነው። ይሄም ኖት አይደንቲካል ነው። ኤግዛምፕል እያሳየን ነው። እዚህ ጋር ምን ለማለት ነው? አይደንቲካል አይደሉም ማለት ነው። አይደንቲካል እንዲሆኑ ሁለት ነገር መሟላት አለባቸው። ምንድን ነው? አንደኛ ታይፓቸው አንድ አይነት መሆን አለበት። ቫሊዩም አንድ አይነት መሆን ሶስት ቁጥር ከሆነ ሁለቱም 3 3 መሆን አለባቸው። ሁለተኛ ታይፓቸው አንድ አይነት መሆን አለበት። ይሄ ግን ከሁለት አንዱ ካፋረሰ ነው። ወይ ታይፑ ቅድም እንዳሳየሁት 3 ቁጥር ወይም ስትሪንግ ውስጥ ያለ 3 ቁጥር ከሆነ ይሄ ትሩ ነው የሚሆነው። እኩል አይደለም፣ ታይፑ አንድ አይነት አይደለም። ወይም ደግሞ ቫሊዩ ለምሳሌ 3 እና 4 ይሆናል። ሁለቱም ኢንቲጀሮች ናቸው፣ ግን አንዱ 3 ቁጥር ነው፣ አንዱ 4 ቁጥር ነው። ቫሊዩ ስለሚለያይ አንዱን ኮንዲሽን ያሟላል። ስለዚህ ትሩ ነው ማለት ነው። እኩል አይደለም 3 እና 4 እኩል አይደሉም ካለ አዎ አይደንቲካል አይደሉም አዎ አይደሉም። ስለዚህ return true if variable x is not equal to variable y እኩል ካልሆኑ ምን ማለት ነው? 3 እና 4 ውሰዱ በቃ ኢንቲጀር ናቸው ሁለቱ 3 እና 4 እኩል አይደሉም። ስለዚህ ይሄ ነገር ትሩ የሚሆነው 3 እና 4 ቢሆኑ 5 እና 6 7 እና 8 አይ በቃ ሁለቱም 5 እና 5 ናቸው። ነገር ግን አንዱ ስትሪንግ ነው በኮቴሽን ውስጥ ነው ያለው። ስለዚህ not the same type ስለሆኑ አምስት ቁጥር ሁለቱም አምስት አምስት ናቸው ግን የተለያየ ናቸው። ስለዚህ እነሱ ደግሞ
እኩል አይደንቲካል አይደሉም ማለት ነው። አይደንቲካል ስላልሆኑ አይደንቲካል ማለት ታይፓቸውን በተመለከተ ይሆናል ማለት ነው። ስለዚህ አይደንቲካል የሚለው አይ ቲንክ ቀላል ይመስለኛል ብዬ አስባለሁ። ግሬተር ዛን ምልክት ነው፣ ሌስ ዛን ምልክት ነው፣ ግሬተር ዛን ኦር ኢኳል ምልክት ነው። እቺኛዋ ከዚህ የመጣች ስለሆነች ነው ወደዛ ሊሄድ ነው። ሌስ ዛን ኦር ኢኳልስ ቱ እነዚህ እናቃቸዋለን። ይሄን እናቃቸዋለን። እቺ አር የምትለዋ ወደዚህ እንውሰዳት። እሺ ይሄንንም እናቃለን፣ ይሄንንም እማናቃቸው እቺ አይዲያው ነው አዲስ። ይሄኛው ግን ሲምቦሉ ነው እንጂ አዲስ አይዲያው ይሄኛው ነው። እኩል አይደለም ነው ምንም የምናውቀው ነው። ግን ይሄኛው እኩል ነው እኩል አይደለም የሚለው እንዳንረሳ፣ ዳታ ታይፓቸው ቢለያይም ቅርጻቸው አንድ አይነት ከሆነ፣ 3-3 ቁጥር ከሆኑ ቅርጻቸው አንድ አይነት ከሆነ ምንም ችግር የለውም። በሲንግልም በደብልም ኮቴሽን ውስጥ ቢሆኑም ከኮቴሽን ውጭ ቢሆኑም ችግር የለውም የሚለውን መልእክት ነው የማስተላልፈው ማለት ነው። እስኪ እነዚህ ነገሮች በኤግዛምፕል ብናያቸው አይ ቲንክ የተለመደም ነው መልካምም ነው እንላለን። እሺ ሙሉ ሶስት እንዴት እናርገው? እሺ አንድ ስቴፕ ወደታችን ነው። ምንድነው የምናወዳድረው ነገር? ኮምፓሪዝን ኦፕሬተር ነው እየተጠቀምን ያለ ነው። ስለዚህ ዶላር ሳይን እናስቀምጥና ኤክስን እናኑር። ኤክስ ውስጥ ስንት ላስቀምጥ? 7 ቁጥር ላስቀምጥ? ኦር ይቅርብንና ሲምፕሊ እናወዳድር። ዝም ብለን ኤኮ የምትል ሜሴጅ ነው ዲስፕሌይ የምናደርገው ማለት ነው። ኤኮ ብለን ለምሳሌ 5 እኩል ይሆናል 5 አልኩኝ። 5 እኩል ይሆናል 5 ኤኮ ነው የሚያደርገው። ሴቭ እናድርገው ይሄንን ነገር። 5 እኩል ነው 5 ትሩ ወይንም ፎልስ ነው ኤኮ የሚደረገው ማለት ነው። ኤኮ የሚደረገው ዲስፕሌይ የሚሆነው ትሩ ወይንም ፎልስ የሚል ቡሊያን ቫልዩ ነው የምናገኘው ማለት ነው። ለምን? የሪሌሽናል ኦፕሬተሮች ወይም የኮምፓሪዝን ኦፕሬተሮች መልሳቸው ትሩ ወይንም ፎልስ የሚል ነው የምታገኙት። ከዚህ የተለየ ነገር አናገኝም የሚለውን መልእክት እናስተላልፋለን። ስለዚህ ይህንን ኮምፓሪዝን ኦፕሬተር እንበለው ዶት ፒኤችፒ። እሺ እቺን ራን እናድርጋት። ኮምፓሪዝን ኦፕሬተርን ራን ማድረግ እንችላለን ማለት ነው። እዚች ጋር ኮምፓሪዝን ኦፕሬተር ዶት ፒኤችፒ የምትለውን ራን እናድርጋት። ኮምፓሪዝን ኦፕሬተር እሺ፣ ኦፕሬተር ዶት ፒኤችፒ የሚለውን እንካ። ከዛ አንድ ቁጥር ይሰጠናል። አንድ ቁጥር ማለት ትሩ ማለት ነው። ዜሮ ከሆነ ፎልስ ነው። እሺ ላሳስተው፣ ዜሮ ከሆነ ፎልስ ነው። ዜሮ ከሆነ ፎልስ ነው ስለምናየው ችግር የለውም፣ ብዙ አማራጮች ስላሉን ችግር የለውም። እዚሽ ጋር እንደገና አሁን ይሄ ነገር በጣም የሚያስቅ ባህሪ ላሳይላችሁ። አሁን ይሄ ስትሪንግ ነው እንዳያችሁት። ስለዚህ ስትሪንጉን እችን አላርጋት። አሁንም አንዳንድ ይላል ኤኮ ስላላደረግኩት ነው። በነገራችን ላይ እዚሽ ጋር ኤኮ ላርገው አዲስ መስመር እንዲያደርግልኝ። አይሚን ኤኮ አልኩኝ፣ ብሬክ አላደረግኩትም። ስለዚህ ቢአር ላድርገው። ቢአር እንደምታውቁት የኤችቲኤምኤል ኮድ ነው። ስለዚህ ብሬክ አደረግኩት። የኤችቲኤምኤል ኮድ ነው። የኤችቲኤምኤል ኮድ ስለሆነ ነው ኮቴሽን ውስጥ ያስገባሁት ማለት ነው። ይህም እንደምታዩት የኤችቲኤምኤል ኮድ ነው። ስለዚህ ብሬክ አደረግኩት ማለት ነው። አሁን ብሬክ ማድረግ ይኖርብናል እያንዳንዱ ላይ። ስለዚህ እዚች ጋር 5 እኩል ይሆናል ከ5 እኩል ነው። እኩል ነው ማለት ቫሊዩ እኩል ነው። እዚህ ጋር ይሄም እኩል ነው። ይሄም 5 ነው፣ ይሄም 5 ኮቴሽን ውስጥ ይሁን ደብል ኮቴሽን ሲንግል ኮቴሽን ኢትስ ኦኬ፣ ምንም ችግር የለውም። እኩል ነው ነው ሚለን። ይኸው እዚህ ጋር እንደገና የደብል ኮቴሽኑን ላስቀምጥ። ደብል ኮቴሽን ላድርገው፣ ግራ እንዳንጋባ ማለት ነው። ስለዚህ ይሄን አሁን ይሄ በሲ ፕላስ ፕላስ ፎልስ ነው። ይሄ ነገር በጃቫ ፎልስ ነው። ዋይ ስትሪንግ ነው። ይሄ ካራክተር ነው። ይሄ ስትሪንግ ነው። ስለዚህ በጣም ትክክል አይደለም ማለት ነው። በፒኤችፒ ግን የተለየ ነው። ስለዚህ ራን ስታደርጉት ሶስቱ አንዳንድ ይላል ማለት ነው። ምንም ይሁን ምን ችግር የለውም እያለን ነው ማለት ነው። ስለዚህ ኢኳል የምትለዋ አሁን ሌላኛውን እናምጣ። ሶስቱንም ኮፒ እናርጋቸውና እዚች ጋር እናስቀምጣቸው። ሶስቱንም ኮፒ አድርገን እቺን አንድ እኩል ይሆናል ምልክት ልጨምር። ሶሪ እዚህ ጋር እኩል ይሆናል ምልክት ልጨምር፣ እዚህ ጋር እኩል ይሆናል ምልክት ልጨምር፣ እዚህ ጋር እኩል ይሆናል ምልክት ልጨምር።
ሁለቱ ፎልስ ናቸው ወይም ዜሮ ናቸው። እነዚህ ሁለቱ ፎልስ ናቸው። ለምን ካላችሁኝ አይደንቲካል አይደሉም። አይደንቲካል ማለት በዳታ ታይፓቸውም ተመሳሳይ መሆን ስላለባቸው ማለት ነው። ስለዚህ ይሄ ፎልስ ነው። ራን እናድርገው። የመጨረሻዎቹ ሁለቱ አላወጣልንም፣ ምንም አይነት መልስ አልሰጠንም። ዋይ ኖት? ኦብቪየስሊ ኢትስ አ ዳታ ታይፕ ኤንድ ሌትስ ጀስት ፑት ኢት ኢንሳይድ ሜቢ 1 2 3 4 No problem. አራቱን 1 2 3 አራቱን አውጥቶልናል። እነዚህ ይሄን ግን አላወጣልንም። እንግዲህ ያው አላስተናግድም ነው ማለት ነው። ስለዚህ ምንም አውትፑት አላሳየንም። እንሞክረው እስኪ፣ እንደዚህ እናድርገውና እንሞክረው። ለማንኛውም ሞከር እናድርገው። ኦኬ ሶሪ። ስለዚህ ይሄን አርገናል። አውጣልን ነው ነው ዲስፕሌይ አድርግልን። ስክሪን እናርገው። እሺ፣ ምንም አይነት ነገር አያሳየንም። በነገራችን ላይ ፎልስ ነው። ፎልስ ስለሆነ ነው ምንም ያላሳየን ማለት ነው። ትሩ እናድርገው ማለት እቺን የቃል አጋኖ ምልክት ላርግበት። የቃል አጋኖ ምልክት ሳደርግበት እኩል አይደለም ማለት ነው። ስለዚህ እስኪ አሁን ራን እናድርገው። እሺ አሁን ትሩ ስለሆነ መጣ። 1 2 3 4 ይሄ ሁለቱ መጥቷል። የመጨረሻዎቹ ሁለቱ መጥቷል። ፎልስ ቆና አመጣ ማለት ነው። ሐሳቡን ደስተው ነው። ስለዚህ ሁለቱ ትሩ መጥቷል ማለት ነው። አይደንቲካል ሲሆን ነው። ሌላ የተለየ ነገር የለውም። ሌሎቹ ግሬተር ዛን ሌስ ዛን ምልክት ነው። እነዚህን እናስቀምጥና አንዴ እንጨርሰው መልካም ነው። ሌላውን ራሳችሁ መሞከር ትችላላችሁ፣ ጊዜ መግደል ስለሚሆን ማለት ነው። 15 greater than or equals to ነው። እዚህ ጋር ደግሞ greater than ወይም less than ልበለው። less than 8 true ነው። አሁን false እናርገው እስኪ። ለfalseው አይመጣም ማለት ነው። እስኪ check እናድርገው። 5 is less than 3 ይላል። እዚህ ጋርም ደግሞ 5 is less than 3 እዚህ ጋር less than or equals to 5 ላርጉ 5 5። ስለዚህ እነዚህ ሁለቱ ፎልስ ናቸው። ኦኬ or equals ስላለ ፎልስ አይሆንም። እቺን 6 ላርጋት። ራን እናርገው። ስንት ነው ኤኮ ያለን? 1 2 3 4 5 6 7 8 9 10 እቺን ለመለየት እዚህ ጋር ፎልሶቹን ለመለየት ኤኮ እናርግና ሃይ ልበለው ወይም ብሬኩን ላብዛው። ችግር የለው ብሬኩን ላብዛው፣ ምክንያቱም እንዲለይልን ማለት ነው። ሁለቱም እንደገና እነዚህ ሁለቱም ኮፒ አድርጊ ባስቀምጥ ይበቃል። ስለዚህ ሁለቱ ፎልስ መሆን አለባቸው ማለት ነው። ራን እናድርገው። እንዳያችሁት ፎልሶቹን አላመጣልንም። ስለዚህ ፎልስ ከሆነ አያመጣም የሚለውን እንወስዳለን ማለት ነው። ምናልባት ላይቭ ፒኤችፒ የማን ነው W3C ላይ ቀጥታ ላይቭ ማግኘት ትችላላችሁ። ዜሮ ነው ወይም ትሩ ወይም ፎልስ ወይም ዜሮ ፎልስ ወይም ዜሮ የሚል ነው የሚያመጣው ማለት ነው። እዛ ላይ መሞከር ትችላላችሁ። እንግዲህ እዛ ላይ በቀጥታ ማሳየት ስለማልችል ነው እንጂ እኔ ማሳየት ትችላለሁኝ። እዛ ላይ ሞክሩት ፒኤችፒ የሚለውን ማለት ነው። ሌላ ያላየነው ነገር አይ ቲንክ ኦኬ። እሺ ሌሎቹ ያው የሚቀጥለው ላይ የምናያቸው ናቸው ማለት ነው። እነዚህ እንዳያችሁት ብዙ ኢንክሪመንት ዲክሪመንት ኦፕሬተር አለ። እነዚህ ሌስ ዛን ግሬተር ዛን ራሳችሁ መሞከር ትችላላችሁ ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን። ባይ ባይ።